ሰላም ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እንግዲህ ዛሬ ወደ እናንተ የመጣሁትኝ በሰሞኑ በአገራችን ላይ እየደረሱ ያሉትን አሰቃቂ ነገሮች ሁላችንም ሰምተናል፣ እጅግ አዝነናል። በእግዚአብሔር ፊትም እየወደቅን ያለንበት ጊዜ ነው። እንግዲህ ይሄንን በመጀመሪያ ደረጃ ይሄንን ቪዲዮ ሼር በማድረግ እንድታግዙኝ እጠይቃችኋለሁ። የምትችሉ ሁሉ ሼር አድርጉልኝ። እንግዲህ ሰሞኑን በምንሰማው ነገር ብዙዎቻችን ልባችን ተሰብሯል። መፍትሄ ያለው እግዚአብሔር እንደሆነ እናውቃለን እና ወደ እግዚአብሔር መጮህ ጀምረናል። ሁላችሁንም ደግሞ ወደ እግዚአብሔር እንድትሮጡ እንድታለቅሱ በእውነት ሌላ ምንም መንገድ እንደሌለን እንድትረዱ ላሳስባችሁ ወዳለሁ። ዛሬ ግን የመጣሁትኝ ላለፉት ሳምንታት በክርስቲያን ቲዩብ በኩል በአዲስ አበባ ዳርዳር አካባቢ ላይ በደረሰው ጥቃት የተጎዱ ቤተሰቦችን ሼር እያረጋችሁልኝ ሼር በማድረግ ተባበሩኝ። ቁም ነገር ይዤ ነው የመጣሁት። ሰው በክርስቲያን ቲዩብ በኩል በዚህ በደረሰው አሰቃቂ ነገር ላይ ያለፉትን ቤተሰቦች እና ፋሚሊ ጎረቤት ኮንታክት ለማድረግ ችለናል። በዛ መሰረት እንግዲህ ለጊዜው በጣም እጅግ ከተጎዱት ቤተሰቦች ውስጥ ሁለቱ እንግዲህ የወንጌል አገልጋይ የሆኑት በቀኑ 7 ሰዓት በኢትዮጵያ ቤታቸው ከነልጆቻቸው ጋር ቁጭ ባሉበት ነው ይሄ ጥቃት የደረሰባቸው። ሁለቱም ቤተሰቦች አጋጣሚ ሆነው በጣም ትንንሽ ልጆች ነው ያሏቸው። ሁሉም ሴቶች ናቸው። በደንብ እንግዲህ ዲቴል ያገኘሁት ኢሳያስ የሚባለው አገልጋይ ነው። የኢሳያስ ቤተሰቦች ልጆቹ የ3 እና የ6 ዓመት ሴት ልጆች ናቸው። በቀን 7 ሰዓት ላይ እንግዲህ አሸባሪዎች ብንላቸው ይሻላል። አሸባሪ የሆኑ ወጣቶች በቤታቸው ገብተው ባለቤቱን ረዳት ሲባባሉ እሷንስ ከሚያርዱብኝ ብሎ ግብ ይዞ እሷ ልጆቹን ይዛ እንድትሮጥ ጮሆ በቃ ሩጪ ልጆቹን ይዘሽ ብሎ አስመለጣት። እሱም ግን እዛው ባለበት ታረደ። ቀጥለው ጎረቤትም ገብተው ተመሳሳይ ነገር ፈጸሙ እና እውነት እኔ ይሄንን ሰው አደረገው ብዬ አላምንም። ይሄ የሰይጣን ስራ ነው ከበስተጀርባ። በእውነት ሰይጣን የሚሰራው ነው። መቃወም ያለብን ሰይጣንን ነው። እጅግ በጣም ልብን የሚሰብር ነው። ከዚህ በላይ እንግዲህ ካስተዋላችሁ አካውንት ነምበሮች አስቀምጫለሁ። ሁለቱም ቤተሰብ ባለቤቶቻቸው ስራ የሚሰሩ አይደሉም። ህፃናት ልጆችን ጥለው ነው የሞቱት። እነሱ ብቻ አይደሉም። ጠቅላላ በዛን ቀን በዛ ሰዓት ውስጥ 7 ሰው ነው የተገደለው። 3ቱ የኦርቶዶክስ አማኞች ናቸው። 3ቱ ደግሞ የቤተክርስቲያን የኛ የፕሮቴስታንት አገልጋዮች ናቸው። 3ቱ አንዱ የቤተክርስቲያን ሽማግሌ ነው።
የአንደኛውን እርግጠኛ አይደለሁኝም ስላልሆንኩኝ እሱን መናገር አልችልም ግን በጠቅላላ 7 ሰዎች ናቸው እና ለጊዜው ምንድነው ያደረግነው አካውንት ባለቤቶቻቸው ሁለቱን ያገኘናቸው እንዲከፍቱ አድርገናል የምትችሉ ሁሉ ኢትዮጵያ ውስጥ እንግዲህ ኮሜርሻል ባንክ ነው አካውንታቸው አሁን በቃ ልባችሁ የተነካ ያዘናችሁ የጸለያችሁ በሙሉ የምትችሉትን ባካችሁ ምንም ቤተሰብ የላቸውም ይረዳቸውም የላቸውም እና በአፋጣኝ እርዳታ ያስፈልጋቸዋልና የምትችሉትን አርጉ ፈጥነን ያደረግነው ለዛ ነው ጎፈንድሚ ለምትሉኝ አው የተዘጋጀን ነው ጎፈንድሚ ለመክፈት እዛ ኮሚቴ እንዲቋቋም ሰጀስት አድርገናል ምክንያቱም ሁሉንም ሰው እንግዲህ በቻልነው ሁሉ እንድንደርሱላችንም ተባብረን እንደዛ ነው የታሰበው ያው አታክ የተደረጉት በሙሉ ክርስቲያኖች ናቸው የኦርቶዶክስና የፕሮቴስታንት ተከታይ የሆኑ እና ሁሉንም መርዳት እንዳለብን እናምናለን እና ጎፈንድሚውን ልንከፍት እየተዘጋጀን ነው እንደተከፈተ በቃ ውስጣችሁ የተሰማችሁ እንድታረጉ ከዛ በላይ ደግሞ ዝም ብሎ የማይጠቅም ነገርም ሼር እናደርጋለን እና ፐርሰናሊ ለእንደራሳችን ጉዳይ ተሰምቶን ይሄንን ነገር ሁላችንም ሼር እንድናደርገው በውስጥም ቢሆን በውጭም ቢሆን ማለት ነው በውስጥም ለምትቀርቧቸው ሰዎች ሼር እንድታረጉት በቃ ምንም ማድረግ አንችልም እኛ ማድረግ የምንችለው በአንደኛ ደረጃ በእውነት መፍትሄ ያለው እግዚአብሔር ነው ወደ እግዚአብሔር ሁላችንም መጮህ አለብን ሰላምን እንዲያመጣ ወንድምና ወንድምን የሚያጣላ ይሄ የክፉ ስራ ስለሆነ እግዚአብሔር ሁሉንም ወደ አንድነት እንዲያመጣ መጸለይ አለብን ወንድም ለወንድሙ እንዲራራ መጸለይ አለብን ይሄ ታይቶም ተሰምቶም የማይታወቅ ነገር ነው በቀን በጠራራ ፀሐይ ትንንሽ ልጆች በተቀመጡበት ራስን የሚመስል ሰው ተነስተ ማረድ መቻል እኔ እንጃ ይሄ በሰው አቅም የሚሆን አይደለም ከኋላ የሚሰራ የመጥፎ ኃይል አለ ብዬ ነው ማምነው ሌሎቻችሁም እርግጠኛ ነኝ እንደምታምኑ እና ያለን ድል ያው መጸለይ ነው እግዚአብሔር ለሀገራችን ሰላምን እንዲያመጣ ሌላ ደግሞ ያው ከንግግር ያለፈ በተግባር ከወገናችን ጋር መቆም ይገባናል የምንችለው እሱን እናድርግ ሄደን ቤታቸው ማልቀስ አንችልም ቤታቸው ሄደን ማጽናናት አንችልም ነገር ግን እንደ ወገን አብረናችሁ ላይ ልንላቸው ይገባናል ይሄ ምንም ከዘርጋም የተያዘ አይደለም እንደዛም ብዬም አላምንም ይሄ ሰባዊነት ያለው ማንንም ሰው ቢሆን ሊሰማው የሚገባ ነገር ነው ሰዎቹ የታረዱት እነዚህ አገልጋዮቹ ራሳቸው እድሜያቸው እንኳን 40 እንኳን አልሞላም የ3 አመትና የ6 አመት ሴት ልጆች ያለባት ማደግ ከባድ እንደሆነ ምንም ልነግራችሁ አያስፈልግም ሁላችንም እናውቀዋለን ለዛው እንዲህ ግልጽ ባልሆነ እንዲህ ነው በማይባል ምክንያት በቤት ውስጥ ተቀምጠ ባለበት እንደዚህ አይነት አደጋ ሲደርስብህ እኔ እንጃ አላውቀውም እና ሌላው ደግሞ በቃ የጸሎት ርዕስ ልሰጣችሁ እወዳለሁ እዛ አካባቢ ያለው ህዝብ በእውነት ለበቀላ እንዳይወጣ በእውነት ይቅር ማለት እንዲችል እግዚአብሔር በቃ ፍቅርን እንዲያደርግልን ግን በመንችለው ሁሉ በቃ እንድንረዳ እኔ የሆነ መለመን ስለምወድ አይደለም ግን ከሰማውትና ቤተሰቦቻቸውን
ካናገርኩባት ደቂቃ ጀምሮ ምንም በቃ በጣም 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 አዝኛለሁ። ብዙም ደግሞ አብረውኝ እያለቀሱ ያሉ ብዙ ሰዎች አሉ። እኔ ነኝ እያልኩ እንዳይደለ እንድትረዱልኝ ፈልጋለሁ። ሰሞኑን ሁሉ ይሄን ነገር እንዴት ነው ምንድነው ማድረግ ያለብን እያለን እንግዲህ እያለቀስን በእግዚአብሔር ፊት ያለን ብዙ ሰዎች ነን። አምሹ ሁላችሁም እንደዛ ነው ስሜታችሁ። ግን በቃ ተባብረን እንርዳቸው። ሼር አድርጉት አካውንት ነምበሩን እዛ መላክም የምትችሉ በአፋጣኝ ቶሎ። ምክንያቱም እኛ አሁን ጎፈንድሚ ብንከፍተም በአንድ ጊዜ አይደርስላቸውም። ጊዜ የሚወስድና ፕሮሰስ ነው። በጣም ብዙ ጊዜ ይወስዳል። ግን አሁን ያሉበት ሁኔታ ቤታቸው ሙሉ በሙሉ ነው የተቃጠለው። አካውንት እንኳን ለመክፈት ምንም አይነት ዶክመንት አልነበራቸውም። በጣም ተቸግረው ነበረ። እዛ አካባቢ ያሉ ሰዎች በሙሉ ያው ቤታቸው ሙሉ በሙሉ ነው የወደመው። ምንም ነገር የለም። ዶክመንት እንኳን የላቸው፣ መታወቂያ እንኳን የላቸው እና በጣም ችግር ነበር የሆነው ጀስት አካውንት እንኳን ለመክፈት እና ምክንያቱም እኛ ወዲያውኑ ያልናቸው አካውንት ክፈቱ እና ልቡ እግዚአብሔር ማን እንደሚያስነሳና ቀን ልቡ የተሰማው ሰው አንድ ነገር ያደርጋል ብለን አስበን ማለት ነውና አካውንቱ ተከፍቷል። እባካችሁን እዛ በየትኛው መንገድ አክሰስ ኢትዮጵያ ያላችሁ እባካችሁን ለምን አንድ ብር አይሆንም? ይረዳል። ምንም የላቸውም እነዚህ ቤተሰቦች በቃ ተቸግረው ተቀምጠው ነው ያሉት። ከላይ አስቀምጫዋለሁ ስማቸውንም ኮሜርሻል ባንክ አካውንት እንዲከፍቱ ያደረግነው ብዙ ሰው በቀላሉ እዛ ዲፖዚት ማድረግ ይችላል። በየከተማው በየክፍለ ሀገሩ በየቦታው አለ በሚል ነው እና እባካችሁን በቃ እንተጋገዝና ይሄን ቤተሰብ እንደውም እቺን ሰሞን እንኳን አትሊስት መኖሪያ እንኳን የላቸው እንደው ቤት ተከራይተው እንኳን እንዲቀመጡ ምክንያት እንሆናቸው። በተረፈ በቃ ጎፈንድሚ ክፈቱ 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 ያላችሁ ነው ያላችሁ። አረሳነውም ልንከፍት እየተዘጋጀን ነው። ግን እዛ ትክክለኛ ቦታ ላይ መድረስ እንዳለበት ስለምናስብ ነው። ሌላው ለአንድ ሰው ለሁለት ሰው ሳይሆን እንዳለ 7 ሰው ነው እንግዲህ እዛ አካባቢ የታረደው። እንዳልኳችሁ 3 የኦርቶዶክስ ሃይማኖት ተከታዮች፣ 3 ደግሞ የፕሮቴስታንት ተከታዮች እና ሁሉንም ያካተተ ስራ መስራት ስለፈለግን ነው። እና ነገሮችን እርግጠኛ ስንሆን እዛ ተቀባይ ኮሚቴ እንዳለ ኦርጋናይዝድ አድርገው ሲጨርሱ እንግዲህ አካውንቱን እንከፍታለን። ያው ያልነው እንደ እግዚአብሔር ፈቃድ ዛሬ ወይ ነገ አካውንቱ ይከፈታል። በተረፈ ግን በቃ በጸሎታችሁ ይሄንንም ቤተሰብ እነዚህን ቤተሰቦች እውነት ባልጠበቁት ሰዓት ባልጠበቁት ምክንያት ቤተሰቦቻቸውን ያጡትን በሙሉ በጸሎታችሁ አስቧቸው። ኢትዮጵያን በጸሎታችሁ አስቧት። በፍጹም ከፍቅር ውጪ ጥላቻ በቀል ውስጣችሁ እንዳይቀመጥ ከተለያዩ ዘሮች ጋር ነገሮችን እንዳታያይዙት። ይሄ በርግጥ የሰይጣን ስራ ነው፣ ሌላ አይደለም። ሳይታችንን በደንብ አድርገን ለይተን አውቀን በእውነት መጸለይ ነው ያለብን። ልጅ ያለው ይገባዋል። የ3 ዓመት የ6 ዓመት ልጅ ጥሎ መሄድ ታርዶ መሞት በጣም ከባድ ነገር ነው። እነሱ ወደ አባታቸው ጋር ነው የሚሄዱት። በደንብ አንደርስታንድ አደርጋለሁ። ወደ ተሻለ ቦታ ነው የሄዱት። ግን እዚህ ምድር ላይ ለሚቀሩት ደግሞ እንጸልይላቸው፣ ከጎናቸው እንቁም። እግዚአብሔር ደግሞ ይሄንን ነገር እንዲያቆመው ደግሞ በቃ ሳንታክት በፊቱ ራሳችንን አዋርደን በእውነት እንለምነው። እግዚአብሔር እንደሚሰማ እንግዲህ ሁላችንም እናምናለን። ለኢትዮጵያ ያላት ተስፋ በርግጥ እግዚአብሔር ነው። ስለሰማችሁኝ በጣም አርጌ አመሰግናችኋለሁ። አሁንም በቃ እግዚአብሔርን እንጠብቅ፣ ተስፋ እንቁረጥ። እንግዲህ አብሯቸው የሚከታተሉላችሁ ሰዎችም አሉ። አካውንቱ በሚስቶቻቸው ስም ነው የተከፈተው። በቀጥታ ሚስቶቻቸው ሄደው ነው የከፈቱት። 2 ቤተሰብ ነው እንግዲህ አሁን ሁለቱም ቤተሰቦች ደግሜ እለዋለሁ የሴት ልጆች ትንንሽ ልጆች ያሏቸው ናቸው። ሚስቶቻቸው ስራ አይሰሩም። ምንም የሚረዳቸው የለም። አሁን እንደ ኢመርጀንሲ ለዚህ ነው እነሱን የጀመርነው። ቀጥለን እንግዲህ እንዳለ ወደ 7 ሰው ነው የተገደለው።
እንግዲህ ሁሉንም ለመድረስ ነው የምናስበው። እንግዲህ ጸልዩልን። ስለሰማችሁኝ በጣም አድርጌ አመሰግናችኋለሁ። መልካም ቀን